የአማራ ክልላዊ መንግስት በኦሮሚያ ክልል አንዳንድ አካባቢዎች ላይ የአርቲስት ሀጫሉ ሁንዴሳ ግድያን ተከትሎ ደርሶ ለነበሩ የህይወት መጥፋትና የዜጎች ንብረት መውደም ጉዳቱ ከደረሰበት ጊዜ ጀምሮ ከክልሉ መንግስትና ህዝብ ጎን በመቆም አጋርነቱን ሲያሳይ መቆየቱን በማንሳት በዛሬው ዕለትም ከአማራ አቀፍ ልማት ማህበር ጋር በጋራ በመሆን ለተጎጂዎች የሚውል 3000 ኩንታል የምግብ ቁሳቁስና የገንዘብ ድጋፍ ለኦሮሚያ ክልላዊ መንግስት ያበረከተ ሲሆን ድጋፉም ተጠናክሮ የሚቀጥል መሆኑን ገልጿል። በርክክብ ስነ ስርዓቱ ላይ ንግግር ያደረጉት የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የኦሮሞና አማራ ህዝቦች ታሪካዊ ትስስር ያላቸውና በተለይም በመጣው ሀገራዊ ለውጥ ላይ በኦሮማራ ጥምረት ተደራጅተው ተጨባጭ ለውጥን ያስመዘገቡ ለሌሎችም ብሔር ብሔረሰቦች ዘርፈ ብዙ ተጠቃሚነት ትልቅ ሚና የነበራቸው ወንድማማች ህዝቦች መሆናቸውን በማንሳት በተለያየ ጊዜ የተለያዩ አጀንዳዎችን እየፈጠሩ የእነዚህን ወንድማማች ህዝቦች አብሮነት ለማፈራረስና ለማሻከር የሚሰሩ ኃይሎች መኖራቸውና የአርቲስት ሀጫሉ ሁንዴሳ ግድያም የዚሁ ሴራ አንዱ ማሳያ የነበረና ሁለቱ ወንድማማች ህዝቦች ግን በጋራ ተቀናጅተው በመስራታቸው በሰፊው ታቅዶ የነበረውን ሀገር የማፈራረስ ተግባር መክሸፉን ያነሱት ርዕሰ መስተዳደሩ ለዚህም በዕለቱ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ከፌዴራል መንግስት ጋር በጋራ ተቀናጅተው የሰሩት ስራና ህዝቡን የማረጋጋት ተግባር የሚደነቅ መሆኑን አንስተዋል። የዚያን ቀን ወንድሜ ሽመልስም ጥቃት አድራሾች መጀመሪያም ጥቃት አቀነባባሪዎች በሁለቱ ትልቅ ህዝቦች በሁለቱ ወንድማማችና ትማማች ህዝቦች መካከል መቃቃር ለመፍጠር የፈጠሩት ሴራ እንደነበር ከዚያ በፊት አርቲስቱን ወደ ሚዲያቸው ጠርተው ኢንተርቪው ከማድረግ ጀምሮ ግድያው ከተፈጸመ በኋላ ይህን ግድያ የፈጸመው እከሌ ነው በሚል ወደ አንዱ ብሔር በማነጣጠር የፈጸሙትን የሴራ ፖለቲካና ያልሆነ የተሳሳተ ፕሮፓጋንዳ ወጣው እነ እከሌ ናቸው ይህን ጥቃት ያደረሱ በሚል የሰጡት መግለጫ የሰጡት ሚዲያ ላይ ወጣው የተናገሩት እውነት ለመናገር ጥቃቱ ከዚያም በላይ ይደርስ የነበረውን እጅግ ያረጋጋ እና አድናቆት የሚቸረው ስለሆነ በዚህ አጋጣሚ ወንድሜ ሽመልስን ለዚያኔ ለሰሩት የማረጋጋት ስራ ከዚያ በኋላም ደግሞ አጥፊዎችን ያለ ምህረት ከመንግስት የስራ ኃላፊዎች ጀምሮ ይህን ጥፋት ያቀነባበሩ አካላት በህግ እንዲጠየቁ የተወሰደው እርምጃ ክልላችን በጣም በአድናቆት የሚመለከተው ነው። ስለዚህ በአማራ ብሔራዊ ክልላዊ መንግስት መስተዳድር ምክር ቤትና በራሴ ስም ለኦቦ ሽመልስና ለመንግስታቸው እየወሰደ ላለው እርምጃ ትልቅ አድናቆት አለን። የህግ የበላይነትን አስጠብቆ የዜጎችን ደህንነት ከማረጋገጥ ረገድም ክልሉ የጀመረውን ስራ አጠናክሮ እንዲቀጥል የጠየቁት ርዕሰ መስተዳደሩ በየትኛውም አካባቢ ለሚደርሰው የዜጎች ጉዳቱ የደረሰበት ቦታ ላይ ያለው የክልል መንግስት ኃላፊነቱ ወስዶ የብሔር ብሔረሰቦችን ደህንነት በማስጠበቅ ላይ በትኩረት ሊሰራ እንደሚገባ አሳስበዋል። የትኛውም ቦታ ላይ የሚደርስ ጥቃት በእኛ በኩል በአማራ ብሔራዊ ክልላዊ መንግስት በኩል እኛ ክልል ውስጥ ያሉ ብሔር ብሔረሰቦች እኛ ክልል ውስጥ ያሉ ህዝቦች ጥቃት ከደረሰባቸው የመጀመሪያው ተጠያቂ የክልሉ መንግስት ነው። ስለዚህ የትኛውም ህዝብ የትኛውም አካባቢ የሚኖር ብሔር ብሔረሰብ እዚህ አካባቢ እስከኖረ ድረስ የዚህ አካባቢ ህዝብ ነው፣ የዚህ አካባቢ ብሔር ብሔረሰብ ነው። ስለዚህ እንደ መንግስት ነው እንጂ እነዚህ አካላት የዚህ ብቻ ናቸው፣ እነዚህ አካላት የዚህ ብቻ ናቸው ተጎጂዎች የሚል ወደ ፍረጃ አንገባም። የትኛውም አካባቢ ላይ የሚደርስ ጥቃት የውጭ ዜጋም ቢሆን ኢትዮጵያ ውስጥ ገብቶ የትኛውም አካባቢ የሚደርስበት ጥቃት እንደ ዜጋ እንደ ሰው ተቆጥሮ እዚያ አካባቢ ያለ አስተዳደር ተጠያቂ የሚሆንበትን ስርዓት ማመቻቸት አለብን። በብልጽግና ደግሞ ትስስራችን፣ አንድነታችን፣ ውበታችን ደግሞ በልዩነታችን ላይ የምትመሰረት ታላቋ ኢትዮጵያ ስለሆነች ኢትዮጵያን ለመገንባትና ለመመስረት ደግሞ ሁሉም ብሔር ብሔረሰቦች በትብብርና በመደጋገፍ ሲሰሩ ነው እንጂ እዚህ አካባቢ የከሌ እዚህ አካባቢ የከሌ የሚል ፍረጃ ውስጥ የሚገቡ አካላት ምናልባት ከዚህ የፖለቲካ ትርፍ ለማግኘት የሚፈልጉ ካልሆነ በስተቀር ሁሉም አካባቢ የሚጎዳ ሁሉም አካባቢ ጥቃት የሚደርስበት የሁሉም አካባቢ ብሔር የሁሉም አካባቢ ሕዝብ እንደሆነ ታውቆ በዚያ መወሰድ አለበት።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳም የአማራ ክልላዊ መንግስት በዛሬው ዕለት ያደረገውን ድጋፍ ጨምሮ ለሁልጊዜውም ለሚያሳየው ወንድማማችነቱ ምስጋናቸውን በማቅረብ የሁለቱን ህዝቦች አብሮ የኖረ ቁርኝት ለማሻከርም መሰል ከጊዜ ወደ ጊዜ የሚወጠኑ ሴራዎችንና የሚነዙ ፕሮፓጋንዳዎችንም በጋራ በመታገል ሁለቱም ወንድማማች ህዝቦች በጋራ ሆነው በብዙ መልኩ ዋጋ የከፈሉለትን ለውጥ ለማስቀጠልና የተሻለች ሀገር ለመፍጠር ይሰራሉ ብለዋል። እነዚህን ፈተናዎችም ምንቋቋመው በመተጋገዝ አብሮ በመቆም እና ያሉትን ችግሮችንም ነክሶ አጥቶ አብሮ በመታገል ብቻ የምንወጣው መንገድ ነው። ይሄንን መንገድ አጠናክረን መቀጠል ይገባናል። እነዚህ ሁለቱ ክልሎች ደግሞ ትልቅ ኃላፊነት አለባቸው። ሁለቱ ህዝቦች ትልቅ ኃላፊነት አለባቸው። ሁለቱ ህዝቦች ኃላፊነታቸውን በአግባቡ ካልተወጡ ምንፈልገው አገር ምንፈልገው ኢትዮጵያ ውን ሊሆን አይችልም። ሁለቱ ህዝቦች ኃላፊነታቸውን ከተወጡ ግን ማንኛውንም ጋሬጣ ማንኛውንም ፈተና ተቃቅሞ የሚያስፈልገው ቦታ መድረስ ይቻላል። የኢትዮጵያ መጻኢ ዕድል የሁሉም የኢትዮጵያ ብሔረሰቦች መጻኢ ዕድል ሶስት ነገሮች ላይ የተመሰረተ ነው። አንደኛው እኩልነት ነው። እኩልነት የሃይማኖት፣ የብሔር፣ የጾታ ወዘተ እኩልነቶች በስርዓት በህግ በአስተሳሰብ መረጋገጥ አለባቸው። እዚህ ላይ ጠንክረን መስራት አለብን። ሁለተኛው ነጻነት ነው። የሁሉም ነጻነቶች መረጋገጥ አለባቸው። እነዚህ ነገሮች ሁለቱን ደግሞ ሙሉ የሚያደርገው ወንድማማችነት ነው። ያለ ወንድማማችነት የትኛውም የኢትዮጵያ ብሔር ብሔረሰብ ይሄ ሀገር ቀጠናው ኢትዮጵያ ውስጥ ብቻ ሳይሆን ከጎረቤቶቻችንም ጋር ያለውን ነገር ማስቀጠል አይቻልም። ወንድማማችነት በደንብ መስረጽ አለበት። የኢትዮጵያን ቀጣይ ዕጣ ፈንታ ለመወሰንም ሁሉም ክልል በጋራ ተቀናጅቶና ወንድማማችነቱን አስጠብቆ መስራት ለነገ የሚባል ጉዳይ አለመሆኑን ያነሱት የክልሉ ርዕሰ መስተዳደር ክልሉ ከሁሉም ወንድም ህዝቦች ጋር በጋራ የጀመረውን ስራ አጠናክሮ እንደሚቀጥል አንስተዋል። ኦሮማራ ብለን የጀመርነውን በማጠንከር ከሌሎች ጋር ኦሮ ሶማሌ፣ ኦሮ አፋር እንደምታስታውሱ ከሁሉም ከኦሮ ቤኒሻንጉል፣ ጋምቤላ ከሁሉም ጋር ከሀረሪ ከሁሉም ጋር እያደረግን ኢትዮጵያን ወደ ላቀ ደረጃ ለማሸጋገር ባለፉት አንድ አመት ተኩል ሰፋፊ ስራዎች ተሰርተዋል። አሁንም አጠንክረን የምንቀጥል ይሆናል። ይሄ በምንም ሁኔታ በምንም ኃይል ወደ ኋላ አይመለስም። የኢትዮጵያ አንድነትና ሰላም በፌስቡክና በጽንፈኞች ጩኸት የሚፈርስ አይደለም። ኢትዮጵያ እያሪኮ አይደለችም፣ በጩኸት አትፈርስም። ጽኑ መሰረት ላይ የተገነባች አገር ነች። ያሉትን ህጸጾች፣ ስህተቶች እያረምን ይበልጡኑ እኩልነት፣ ወንድማማችነትና ነጻነት ስር እንዲሰድ እያደረግን አገራችንን እናስቀጥላለን። አገራችንንም ደግሞ በፌስቡክ ጨዋታ አናስቀጥልም። የምናስቀጥለው በአንድ መንገድ ብቻ ነው። በስራና ስራ ብቻ ነው። በተግባር ብቻ ነው። በተግባር በየቀኑ የአገራችንን አንድነት የአገራችን ውስጥ እኩልነት፣ ነጻነት፣ ወንድማማችነት መሰረት እንዲይዝ በከፍተኛ ደረጃ የኦሮሚያ ክልላዊ መንግስት አመራሩ እስከ ቀበሌ በአንድነት ሆኖ እየሰራ ነው ያለው። ከዚህ ውጪ የሆኑትን ነገሮች ደግሞ እያስተካከለ እያረቀ ወደፊት እየተራመድን ያለ ነው። ትላንትና የነበሩ ጥፋቶች ወደፊት አይደገሙም። የተሻለች ሀገር፣ የተሻለ ህዝብ፣ የተሻለ ትውልድ ለማስቀጠል በርትተን የምንሰራ ይሆናል።